ሰላም ሰላም የታሪኩ ሚዲያ ተከታታዮች እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። የታሪኩ ሚዲያ መልእክቶችና ዘውትር ምንለቃቸው ቪዲዮዎች እንዲደርሷችሁ በመጀመሪያ ሰብስክራይብ በማድረግና በመቀጠል ምንለቃቸው ቪዲዮዎች መልእክቶች እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይህን ቪዲዮ ከማየታችሁ በፊት ላይክ አድርጉን እባካችሁ። አራቱ የኢትዮጵያ መሪዎች ስለ ኢትዮጵያ፣ ስለ አባይ ወንዝና ስለ ታላቁ የህዳሴ ግድብ ምን ብለው ነበር? በቅደም ተከተል እናቀርባለን። አንደኛ፣ የቀድሞ የኢትዮጵያ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያም። ድንበራችንን ጥሶ ከመጣው የሶማሊያ ወራሪ ጦር ጋር የጀመርነው ጦርነት በተሳካ ሁኔታ ስናጠናቅቅ ከአባይ ወንዝ ላይ አንድ በርሜል ውሃ ለግብጽ ስንሰጥ ባጠፋው አንድ በርሜል ነዳጅ እንቀበላታለን ብለው ነበር። ሁለተኛ፣ የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት ግንባታውን ያስጀመሩት አቶ መለስ ዜናዊ። የአባይ ወንዝ የኢትዮጵያ የተፈጥሮ ሀብት መሆኑ ምንም ጥርጥር የለውም። ስለዚህ ይህ ግድብ ይሰራል። ይህን ግድብ ከመገንባት የሚያስቆመን ምንም አይነት ምድራዊ ኃይል የለም ብለው ነበር። ይገርማል። ሶስተኛ፣ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ። በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ራሳችንንና ጎረቤቶቻችንን ለመጥቀም እንጂ ማንንም ለመጉዳት እንዳልሆነ ለመላው የአባይ ልጆች ላረጋግጥ ወዳለሁ ብለው ነበር። ይህም ይደንቃል። አራተኛ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የአሁኑ የኢትዮጵያ ጠቅላይ ሚኒስትር። ታላቁን የህዳሴ ግድብ እንጨርሰዋለን። ታላቁን የህዳሴ ግድብ እየጨረስን ያለነው ልጆቻችን መጀመር እንደምንችል ብቻ ሳይሆን መጨረስ እንደምንችል ጭምር እንዲያውቁ ነው ብለው ነበር። ይገርማል። እንግዲህ በተለያዩ ጊዜ የኢትዮጵያ መሪዎች ስለ አባይ ግድብ የተናገሩትን አራቱን መርጠን ወደ እናንተ አደረስን። እናንተ ደግሞ ትዝ የሚላችሁ የተለየ ነገር ካለ ኢንቦክስ ኮመንት ላይ አስቀምጡልን። እንግዲህ የታሪኩ ሚዲያ ተከታታዮች አራቱን ምርጥ የኢትዮጵያ መሪዎች ያደረጓቸውም በአባይ ጉዳይ ላይ የተናገሯቸውን አነሳን። ነገር ግን ቀዳማዊ ኃይለ ሥላሴ ያሉትን እዚህ ላይ ማንሳት ይገባል። ቀዳማዊ ኃይለ ሥላሴ የአባይ ግድብ ስፍራውን ሲያስጠኑና ስፍራው ላይ ለመገንባት ጅማሮውን ሲጀምሩ እንዲህ ብለው ነበረ። እኛ በአሁን ሰዓት ይህን ግድብ ለመጀመር አቅም የለንም። ግብፅም ዓለምን ታሳድምብናለች። ትውልዳችን፣ የእኛ ትውልድ ለወደፊቱ ተተኪው ትውልድ ሲደርስ ይህንን ግድብ ያጠናቀቀዋል፣ ይሰራዋል ብለው ነበረ። በቦታው ግንባታውን ሲያስቀምጡ፣ መሰረተ ድንጋይ ሲያኖሩ እንግዲህ ከአባቶቻችን ከአያቶቻችን ከግርማዊ ቀዳማዊ ኃይለ ሥላሴ ከስረ መሰረቱ እዚህ ደረጃ የደረሰው አባይ ግድብ ይህንን ይመስላል። መነሻውና አሁን ያለበት ሁኔታ መሪዎቻችን ስለ አባይ እየተናገሩት ይህን ይመስላል። ስላደመጣችሁን እጅግ በጣም እናመሰግናለን። ታሪኩ ሚዲያ ይመቻችሁ። ቤተሰብ ስለሆናችሁ ሰብስክራይብ ስለምታደርጉን እጅግ በጣም አድርገን እናመሰግናለን። በቀጣይም አዳዲስ መረጃዎችና ቪዲዮዎችን ይዘን እንመለሳለን። መልካም ቆይታ ነው።